ለዛሬው በመዝናኛ አምዳችን ላይ ዲግሪ በ50000 ብር የሚል ጉድ ይዘንላችሁ እንቀርባለን። አብራችሁን ቆዩ። አብዛኛው የሰው ልጆች ስንባል ያነባብነውን ቃል ስንናገር እንጂ ስንኖርበት አንገኝም። አንዲት ጓደኛዬ አንድ ጥያቄ ጠየቀችኝና መልሱን መመለስ ያለብህ ካነበብከው ከተማርከውና ሰዎች ሲናገሩ ከሰማኸው ሳይሆን ከምትኖረው ከህይወት ነው መመለስ ያለብህ ያለችኝን አሪፍ ግን ደግሞ ከባድ ቅድመ ሁኔታን መቼም ማረሰውም እንደውም እንደ ትልቅ ትምህርት ወስጄው መራበት ሁሉ ጀምሬያለሁ። ሌሎች ሰዎችንም በዚሁ መነጽር መለከትበታለሁ። አሁን ያለውበትንም ቦታ በዚሁ መነጽር እያየው በትዝብት መዝገቤ እየከተብኩ እገኛለሁ። በመጀመሪያ በአገራችን ስላለው የተማረ ሰው አስተሳሰብና ማህበረሰቡ ለነዚህ ለተማሩ ሰዎች ያለውን ግንዛቤ እንደዚሁም ተማሩ የሚባሉት ወይም የተማሩ ሰዎችን የውቀት ጥግ አስመልክቼ አንድ ነገር ብዬ ማለፍ ፈልጋለሁ። በቅድሚያ ግን እንዳጠቃላይ ሀገራችን ኢትዮጵያ ደሃ ሀገርና ያልሰለጠነች ወይም ያልተማረ የሰው ኃይል የሌለባት ከሶስተኛው ዓለም ሀገራት ግንባር ቀደም መሆኗ የታወቀ ሀቅ ነው የሚለውን ተናግሬ ማለፍ ፈልጋለሁ። ስለዚህም እጅግ ብዙ የተማረና የሰለጠነ የሰው ኃይል ያስፈልጋታል። ይህ በመሆኑም ካለፉት ጥቂት ዓመታት ወዲህ በርካታ የትምህርት ተቋማት ተገንብተው እጅግ የበዙ የተማሩ የሰው ኃይልን ማምረታቸውን ተያይዘውታል። ምንም እንኳን ዛሬ ትምህርት ጥራቱ ላይ የአክሱም ሐውልትን የሚያክል የጥያቄ ምልክት ቢኖርም ግን ያው ዩኒቨርሲቲ ገብቶ 3 ዓመት የቆየውም 5 ዓመት የቆየውም እኩል ሰማይ ዲግሪ ይዞ ስለሚመለስ የተማረ ዜጋ ተብሎ የሚመደብበትን ካታጎሪ ይለያል። ዳሩ ግን በየዓመቱ ዲግሪ ይዘው ከዩኒቨርሲቲው ከሚወጡ በመቶ ሺዎች ከሚቆጠሩ ምሩቃን መካከል በፐርሰንት ቢቀመጡ 20 በመቶዎቹ ብቻ ናቸው የተማሩትን ትምህርት በጠለቀ ዕውቀትና ግንዛቤ ጨርሰው የሚወጡት። በተለይ የማህበራዊ ሳይንስ ተማሪ የሆኑት የለም የተባለውን የተማረ የሰው ኃይል ለማሟላትና የተከፈቱትን በርካታ ዩኒቨርሲቲዎችን በተማሪዎች ለመምላት ሲባል በሩን አልፈው የገቡ እንጂ ዲግሪ ይዘው ያላቸው ዕውቀትና አስተሳሰብ ከአንድ ጎበዝ የዘጠነኛ ክፍል ተማሪ እጅግ የትምህርት ዓለም ውስጥ መሠረታዊ ነገር ነው። በተለይ ከዘጠነኛ ክፍል በኋላ ሁሉም ትምህርቶች ከአማርኛ ቋንቋ በስተቀር በእንግሊዝኛ ቋንቋ ነውና የሚሰጡት ትምህርቱን ለመረዳት ቋንቋውን ማወቅ መሠረታዊ ጉዳይ ነው። ነገር ግን እኔ ያዩአቸውና የገጠሙኝ በርካታ የተማሩ ወይም የተማሩ በትምህርት ጥቅስ ውስጥ ይግባና ዲግሪ ያላቸው ሰዎች ግን አይደለም ቋንቋውን ለማወቅ ይቅርና በደፈናው ስፔሊንጉን ቆጥሮ ማንበብ እንኳን አይችሉም። ይህ ቀላል ነገር ሊመስል ይችላል፣ ግን ካላነበቡት እንዴት ትምህርቱን ተምረው ጨርሰው ዲግሪውን ያዙት? ይህ መሠረታዊ ጥያቄ ነው። እነዚህ ሰዎች ቋንቋው ሳይገባቸው ከሆነ የተማሩት ትምህርቱም ሳይገባቸው ነውና የጨረሱት የተማሩ ሳይሆን መባል ያለባቸው በትምህርት ዓለም ለቆዩበት ዲግሪ የተቀበሉ ባለ ዲግሪዎች ነው መባል ያለባቸው። አማርኛን በደንብ የማያነብ የአዲስ አበባ ልጅ ባለ ዲግሪ ገጥሞኝ ለዲግሪው አዝኛለሁ። እንግዲህ እነዚህ ባለ ዲግሪዎች ናቸው አንዳንድ ቦታ ላይ እየመሩንም እያስተማሩንም ያሉት። በእርግጥ የነዚህን ያለምንም ዕውቀት ዲግሪ የጨበጡትን ሰዎች ነገር እንዲያው ለማለፊያ ያህል ጠቀስ አደረግኩት እንጂ ጉዳይማ ወዲህ ነበር። በእኛ አገር የተማሩት በሙሉ ወይም ዲግሪን በስጦታ ያገኘውም በዕውቀቱ ያገኘውም ዲግሪ ከያዙ በኋላ የሚያስቡት ስለ ሁሉ ነገር አዋቂና ከነሱ በላይ ማንም እንደሌለ ነው። የሌላውን ሰው ሐሳብ ለማዳመጥ እንኳን ትምህርቱ ምንም ይሁን ምንም ዲግሪ ከሌለው ያ ሰው ለነሱ ደንቁሮ ነው። ነገር ግን የነሱ ዕውቀት በራሱ ወይም በዕውቀት ዲግሪ የጨበጡትን ነው በዋነኝነት የሚገልጸው። ውሱንና የተገደበ እንደሆነ እንኳን አያስቡም። እርግጥ ነው ዲግሪ ይዞ ራሱን ከመረጃ ጋር ያስተሳሰረና በማንበብ በየዕለቱ በዕውቀት የሚያድግ ብዙ ሰው አለ። እንዲህ አይነቱን ባለ ዲግሪ ልብ ካላችሁት
ለሁሉም ሰው እኩል የሆነ ማዳመጫ ጆሮ አለው። ለሁሉ ሰው ክብርም አለው። ሌላው ግን ዲግሪ ብቻ ስለጨበጠ የውቀትን አድማስ የተሻገረ ነው የሚመስለው። ነገር ግን ትሉድን በውቀት ደረጃ የንፉቅቅ ያስኬደው የትምህርት ፖሊሲና በደካማነቱ ሁሌም የሚተቸው የመማር ማስተማር ስርዓት ውጤት መሆኑን እንኳን አያስተውልም። ከዘንድሮ ባለ ዲግሪ የድሮ 12ኛ ክፍል ይበልጣል ሲባል አልሰማም። ማህበረሰቡ ጋርም ችግር አለ። በእርግጥ አብዛኛው ማህበረሰብ የግንዛቤ ችግር አለበትና አንድ ሰው ተምሮ ዲግሪ ያዘ ሲባል ሐኪምም፣ ዳኛም፣ መሐንዲስም፣ ጋዜጠኛም፣ መምህርም መሆን የሚችልና የሆነ የሚመስላቸው ብዙዎች ናቸው ይላሉ የነጹፍ አቅራቢ። በእርግጥ ማክበር መከባበር ጥሩ ነው። ግን በተፈጥሯቸው ብስል የሆኑና በልምድ እንዲሁም ዲግሪ ሳይዙ በማንበብ አዋቂ የሆኑትን ሰዎች እያንኳሰሱ አማርኛን እንኳን በቅጡ የማያነቡና የማይጽፉ ባለ ዲግሪዎችን ሁሉን አዋቂ አድርጎ መስገድ ይስተዋላልና የአንዱ የህዝባችን ችግር ነው። የአንዱን ወዳጄን ገጠመኝ ላውጋችሁና ወደ መነሻዬ ልመለስ። ወዳጄ ትምህርቱን ያቋረጠው ሃይስኩል ግራጁዌት ሳያደርግ ነው። ግን ጥሩ የማንበብና ሚዲያ የመከታተል ሱስ አለበት። በዚህም ዕውቀቱና ግንዛቤው እጅግ የሰፋ ነው። የእሱ አብሮ አደግ ጓደኛ ደግሞ ጎበዝ ተማሪ ነው። ነገር ግን የመሰናዶ ተማሪ ሳለ አማርኛ ትምህርት አሳይመንት ሲሰጠው አሳይመንቱን ይዞ የሚመጣው ወደዚህ ልጅ ጋር ነው። አማርኛን ብቻ ሳይሆን ዓለም አቀፍ የሆኑ ጉዳዮችን ሳይቀር ሳይንሳዊ ነገሮችን ሁሉ እየጠየቀ የሚረዳው ከዚሁ ከማይማረው ልጅ ነው። በዚህም ልጅ ታግዞ ልጁ የ12ኛ ክፍል ማትሪክ በጥሩ ውጤት አልፎ ዩኒቨርሲቲ ገባና በሕክምና ሳይንስ ፒኤችዲ ዲግሪውን ይዞ ተመለሰ። በዚህ ጊዜ አሁን መንደር ሁሉ የሚያውቀው ልጁ በዶክትሬት መመረቁን ነው። ይሁን እንጂ የዶክተር የእንስሳት ሐኪም አንዳንድ ማመልከቻዎችና ብዙ መረጃዎችን የሚያጽፈውና የሚያገኘው ከዚያው ልጅ ነበር። ግን እሱም ዶክተሩም ህዝቡም ለዚያ ልጅ ዕውቀትና ጉብዝና ዕውቅናና ክብር አይሰጡትም። እንደውም በሆነ አጋጣሚ ብዙ ሰዎች በተሰበሰቡበት ቦታ ያ ልጅ ከዶክተሩ ጋር በሆነ ሐሳብ ላይ ሲከራከሩ በቦታው ያለው ህዝብ በተቃውሞ ልጁ ላይ አጉረመረመበት። እንዴት ከዶክተር ጋር ይከራከራል? እሱ ከዶክተሩ በልጦ ነው ወይ በሚል ማለት ነው። ዶክተሩም ሲናገር የነበረው ውስጡ እያወቀ ሰው ፊት ስለሆነ አንተ ከኔ በላይ አውቀ ነው ወይ በሚል ስሜት ነበር። ነገር ግን ልጁ በተጨባጭ መረጃ ዶክተሩን ሲረታው ህዝቡ ለልጁ ዕውቀት ክብር ከመስጠት ይልቅ ደረቅ ተከራካሪ ነው ብለው ነበር ያለፉት። የኛ ሰው እንደዚህ ነው። ወደ ጥቅሶቹ ስመለስ የመጀመሪያው አንተ አዋቂ ነህ ይልና ሲቀጥል እንግዲያውስ ሁሉንም ሰው አድምጥ ይላል። እስቲ እንደው ማን ይሙት የትኛው አዋቂ ነኝ? ምሁር ነን ባይ ነው ትንሽ ትልቅ ሳይል፣ የተማረ ያልተማረ ሳይል፣ ሀብታም ድሃ ሳይልና ሁሉንም ሰው በእኩል አቀባበል ሐሳባቸውን የሚያደምጥ ማንኛው ሰው አዋቂ ነኝ ባይ ነው? አለባበስ እያየ ከፍታንና ዝቅታን ለራሱ የሚተነብይ ሁሉም አዋቂ ነኝ ባይ ሲናገር ሰውን በልብሱ መጽሐፍን ባልባሱ አትመዝን ሲል አዋቂነቱን ያሳየናል። ልቡና ተግባሩ ግን ፍየል ጅማ ቅዝምዝም መተማ አይነት ነገር ሆነው ይገኛሉ። ለዚህም ነው ያቺ ብዕረኛዬ ካነበብከው ሳይሆን ከምትኖረው ሕይወት መልስልኝ ያለችኝ። ቀጣዩ የጥቅሱ ቃል አንተ የተማርኩ ነኝ ብለህ ታስባለህ? እንግዲያውስ ያልተማሩትንም ሰዎች ቃል አድምጥ ይላል። በእርግጥ ዛሬ እጅግ ብዙ የተማሩም በትምህርት ቆይታቸው ዩኒቨርሲቲ ደጅ በመርገጣቸው ዲግሪ የተቀበሉም ሰዎች አሉን። ግን እነዚህ ወገኖች ያልተማሩትን ሰዎች ቃል ይሰማሉ ወይ ያልን እንደሆነ መልሱ ምን ቁርጥ አድርጓቸው ነው። ምክንያቱም መማር ማለት ለእነሱ ከሕይወት ልምድም ከብስለትም በተግባር ከመፈተንም በላይ ነውና ነው።
በእርግጥ መማር እንዲየሚሆንበት አጋጣሚ ሊኖር ይችላል። ነገር ግን ብዙ ያልተማሩ ግን ደግሞ በልምድ በውሏቸውና በተለያዩ አጋጣሚዎች ባገኟቸው ዕውቀቶች የሚያስደምሙ ሰዎች አሉ። ንግግራቸው ከማር ወለላ በልጦ የሚጣፍጥ፣ ምክራቸው አጥንትን የሚያለመልም፣ ጨዋታቸው በእውቀት በመሞላቱ ነፍስን የሚያረሰርሱ ብዙ ያልተማሩ ሰዎች አሉን። የተማረ ሰው ማለት ደግሞ ለነዚህ ሰዎች ምክብርና ጆሮ መስጠት ማለት እንደሆነም ያወቀ ማለት ነው። ቀጥሎ ያሉት ሁለት ጥቅሶች ግን በአንድ ላይ እናያቸው። የሐሳቤ ዋነኛ ርዕሶችና የጽሑፌም መንስኤና መቋጫዎችም ናቸው። ቃሉን አጠራጠራ አድርጌ ሳስቀምጠው ሀብታም ከሆንክ ለድሆች ክብር ይኑር፣ አለቃ ወይም አሰሪ ከሆንክ ለበታች ሰራተኞች ክብር ይኑር የሚል ነው። ወንድ ልጅ እግር እንጂ አገር የለውም ተብሏል። እኔም ዞሬ እዚህ አዲስ አበባ ውስጥ ከገባው ሰነባብቻለሁ። እህልና ውሃዬ አልገጥም ብሎኝ አንዱን ሲይዘው ሌላው ሲያመልጠኝ እዚህ ደርሻለሁ። እናቴ የወንድ ልጅ ፈና እንጀራው ያልቅና ወጡ ይተርፍና ብላ በምሳሌ እንደተናገረችው ማለት ነው። ቢሆንም እኔ ሕይወትን አልለቅሽም፣ ከቶም አልተውሽም፣ እስከ መጨረሻው እታገልሻለሁ ስላልኳት ይህንኑ አቋሜን ሳልቀይር ለዓላማዬ ስኬት አሁንም እጓዛለሁ። ሁሉም አይከፋም፣ ሁሉምም አይጨክንምና አንዱ ሲከፋ ሌላው መማር ማወቅ፣ ሌሎችን መርዳት ማገዝ፣ በሌሎች ሕይወት መለወጥ ውስጥ ገዛውን አኑሮ እርካታን ማፈስ እንደሆነ ያውቃል ያደርገዋልም። ስለዚህ እኔም የተማረና አዋቂ በጎ ሐሳቢ ሀብታምና ቅን አለቆችን ፍለጋ መሮጤን አልተውም። በፍጹም ዛሬም እሄዳለሁ፣ ወደፊትም እሄዳለሁ። በኢትዮጵያ በተለይ በአዲስ አበባ በየኮሌጅና ከየዩኒቨርሲቲው የወጡ በርካታ እጩ ምርቃኖች ከተኮለኮሉበት የሥራ ማስታወቂያ መለጠፊያ ሰሌዳ ፊት ለፊት አብሬያቸው ቆሜያለሁ። አይኔ ከበርካታዎቹ የሥራ ማስታወቂያዎች መካከል እየመረጠ ያያል ያነባልም። ድንገት ግን አንድ ኮሌጅ ያወጣውን ክፍት የሥራ ቦታ ማስታወቂያ ሳነብ የሥራ መደቡ ሳያስጨንቀኝ የሥራውን ማስታወቂያ ያወጣው ኮሌጅ በመሆኑ ብቻ ደስ አለኝ። ግን ከሌሎች የቅጥር ማመልከቻ ከሚያስገቡ ሰዎች ጋር ተፎካክሬ ማለፍ አለማለፌን አላወቅኩምና ከኮሌጁ ሌላ 3 የሥራ ማስታወቂያዎችን አንብቤ አራሻቸውን በመያዝ ሁሉም ጋር ማመልከቼን አገባው። እንዳጋጣሚ ሆኖ ሁለቱ ለፈተና ሲጠሩኝ፣ አንዱ ደግሞ እጅግ ዘግይቶ ለፈተና ጠራኝ። ነገር ግን ፈጥነው ለፈተና ከጠሩኝ ድርጅቶች አንደኛው የጽሑፍም የቃልም ፈተና ሲኖረው፣ አንደኛው ግን የቃል ፈተና ብቻ ነበር። የቃል ፈተና ብቻ የነበረው ደግሞ ኮሌጁ ነበር። ሆኖም ግን ሁለቱም ጋር ፈተናውን ማለፌ ተነግሮኝ ሥራ እንድጀምርና ማሟላት የሚጠበቅብኝን ነገር እንዳሟላ ተነገረኝ። እኔም ከሁለቱም ድርጅቶች አንዱን መምረጥ ነበረብኝና ያኛው ድርጅት ደሞዙ የተሻለ ቢሆንም ስለ ወደፊት ላሰብኩት ዓላማዬ ግን ኮሌጁ ይበጀኛል በሚል ሐሳብ ኮሌጁን መርጬ ወደ ኮሌጁ አምርቼ ሥራውን ጀመርኩ። ነገር ግን እኔ ያሰብኩትና የጠበቅኩት ቦሌና ጉለሌ ሆነው ነበር የቆዩኝ። በፊት እኔ የማስበው ኮሌጅ ሲባል ትውልድን የሚቀርጹ ምሁራን የሚገኙበትና የአገራችን የተማረ ሰው ረሃብ ለማጥገብ የቆመ ቅዱስ ስፍራ አድርጌ ነበር የማስበው። በተለይ ብዙ የአገራችን መሆኑ የሌሎች አገራት ኮሌጆችና ዩኒቨርሲቲዎች ለብዙ ሰዎች ነፃ የትምህርት ዕድል እንደሚሰጡ ስለማውቅ፣ እኔ ደግሞ የኮሌጁ ሠራተኛ ስሆን ይህንን ዕድል በቀላሉ አገኛለሁ ብዬ አስቤ ነበር። ግን እንዳልኩት ነው የሄድኩት ወይም ሥራ ብዬ የገባሁት ያሰብኩትና የማስበው ነገር ፈጽሞ የሌለበት እጅግ የከፋ የከረፋ ቦታ ነው። ኮሌጁ የራሱ ማተሚያ ቤት አለው፣ አሽከርካሪዎችን ያሰለጥናል፣ በስሩ ብዙ ሠራተኞች ቀጥሮ የሚያሰራ ሲሆን፣ ይበልጥ ግን ዋና ዋና የሥራ ቦታዎች በቤተ ዘመዶች የተያዘ ነው። የኮሌጁ ባለቤት የተማሩ ናቸው። ቁልፍ ቦታ ላይ ያስቀመጧቸው ዘመዶቻቸውና ጎሳዎቻቸውም
ከዲፕሎማስ ከዲግሪ ድረስ የተማሩ ናቸው። ግን በዚያ ድርጅት ውስጥ ወይም ኮሌጅ ውስጥ ያለው ያልተጻፈው ህግ ሰራተኛው ደም እየተፋ ይስራ እንጂ ድርጅቱ ለሰራተኛው ምንም ድጋፍና እገዛ አያደርግም ነው። ለምሳሌ አንድ የኮሌጁ ሰራተኛ ነፃ የትምህርት ዕድል ለማግኘት በዚያ ድርጅት ውስጥ 2 ዓመት መስራትና የትምህርት ዕድሉን ካገኘ በኋላ ደግሞ 2 ዓመት የመስራት ግዴታ አለበት። እናም የኮሌጅ እንኳን ስለውስን ሰዎች ነፃ የትምህርት ዕድል ሊሰጥና ሀገራዊ ድጋፍ ቀርቶ ለገዛ ሰራተኞቹ እንኳን የማይመችና የማይበጅ ተቋም ነው። ያ ቀደም ብዬ ያስቀመጥኩት ጥቅስን እዚህ ኮሌጅ ለስራ ስመጣ አስታውሻለሁ። ጥቅሱ ባለሀብት ከሆንክ ለዶች ክብር ስጥ፣ አለቃ ከሆንክ ሰራተኞችን አክብር የሚል ቢሆንም እዚህ በተቃራኒው ነው። ጥቅሱ ለዶች ክብር ስጥ ሲል ሀብታም ያለ ድሃ መኖር አይችልም ለማለት ነው። ሀብት እያደገና እየጨመረ የሚመጣው በቀጠርካቸው ሰራተኞች በድሆቹ ነውና እነዚህን የሀብትን ምንጮች አክብር ነው። አለቃም ከሆንክ እንዲሁ ነው። እነሱ ያልሰሩትን ሥራ መቆጣጠርና እነሱ የሌሉበት ውጤታማ ሥራ አይሰራምና ሠራተኞች በአጠቃላይ ይከበሩ ነው። ስብዕናውን እንኳን ትተን በሥራቸው ይከበሩ ነው። ነገር ግን በዚህ ኮሌጅ ባለሀብቶቹ ሠራተኛውን በተለይም ታች ያለውን ሠራተኛ የሚያዩበት እይታ በተቃራኒ ነው። በዚህ የምሁራን መፍለቂያ ተብሎ በሚጠበቀው ኮሌጅ ትውልድን ይቀርጻል ተብሎ እምነት በተጣለበት ኮሌጅ ውስጥ ምሁራን ይገኙበታል ተብሎና የተማሩ ሰዎች አሉ ተብሎ የሚታመንበት ቦታ ላይ ሕግ ምናምን የለም፣ አይሰራምም። በተለይ ዓለም አቀፉም ሆነ ILO አገር አቀፍ የአሰሪና ሰራተኞች ሕግ በዚህ ኮሌጅ አይሰራም። ሰራተኛው ያለቅሳል፣ ተማሪዎቹ ያለቅሳሉ። ባለሀብቱ ሰራተኞቻቸውን ለሀብታቸው እርገት መሰረት መሆናቸውን አውቀው አንዳንድ ማበረታቻ በማድረግ አክብሮታቸውን ከመግለጽ ይልቅ በገቡ በወጡ ቁጥር ሰራተኛውን እንደ ሸቀጥ በማየት ሲላቸው መገላመጥ፣ ሲላቸው መስደብና መብቶቻቸውን በመክፈፍ አንዳንዶቹን በግፍ ረጅም ሰዓት እንዲሰሩ በማስገደድ ከአንድ ከተማረ ሰው የማይጠበቅ ሥራዎችን ሲፈጽሙ ይታያሉ። እርግጥ ነው ሰራተኛውም ቢሆን መብትና ግዴታውን ጠንቅቆ አያውቅም። ስለዚህ ነው በአሰሪው አካል እንደፈለገ መብት እንዲረገጥ የተደረገው። ለምሳሌ ኮሌጁ ገና ሰራተኛ ሲቀጥር የቅጥር ውል ግልባጭ ለሰራተኛው መስጠት ሲገባው ድርጅቱ ግን አይሰጥም። ይህም ድርጅቱ ሰራተኛውን በፈለገው ጊዜ ሲያባርር ሰራተኛው ውሉን ይዞ እንዳይከሰውና እንዳይከራከረው ሲሆን፣ ድርጅቱ ደግሞ አላውቀውም ብሎ ለመካድ ያመቸዋል። በዚህ ዓመት የመጀመሪያው ትዝብቴም ድሮ ኮሌጆችና ዩኒቨርሲቲዎች የምሁራን መገኛና የምሁራን ማፍለቂያ አድርጌ ያስብ የነበረውን ነገር እንድቀይር አድርጎኛል። በተለይ ደግሞ ተማርነ የሚሉት ሰዎች አስተሳሰብና ለሌሎች ያላቸው አመለካከት የተበላሸ መሆኑን የተረዳሁት በዚህ ኮሌጅ ነው። በሌላም በኩል በዓለም ላይ ካሉት ከ200 በላይ ሉዓላዊ ሀገራት መካከል ዲግሪና ዲፕሎማ የሚሸጥባት ብቸኛዋ ሀገር ኢትዮጵያ መሆኗንም ያወቅኩትና የተረዳሁት በዚሁ ዓመት ነው። ኪሴን ዳበስኩ፣ ባዶ ነው። የባንክ አካውንት ደብተሬን ገልጫየው። የጠጣው አቧራ የተጣለበትን ስፍራ ቢያሳብቅም የተረሳ ገንዘብ ካለ ብዬ ነበር፣ ግን ያሳየኝ ቁጥር የሂሳብ ቁጥሬን ብቻ ነው። ባልወድም ዘመድ አዝማዶቼን ጠርቼ የገቢ ማሰባሰቢያ ቤተሰባዊ ኮንሰርት ላዘጋጅ ፈለግኩ፣ ግን እልህኝነቴ ከውስጤ ነዶ ሲያነደኝ ተውኩት። ደሞዜን ሳስበውና ቁጠባን ሳስብ ደሞዜ ከሻይ መጠጫ በላይ ርቃ መዝለል እንደማትችል ሲገባኝ በዲግሪው ገበያ ገብቼ 3-4 ዲግሪ ገዝቼ የመያዝና የተማረና ባለ ዲግሪ የመሆን ፍላጎቴ እሳት የጎበኛው ላስቲክ መሰለ። ግን አንድ ነገር ልበል፣ ምነው በሀገራችን የዲግሪና የዲፕሎማ ገበያ ደራሳ መንግስት ከዚህ ንግድ ስለሚቆርጠው ታክስ ጠንክሮ እየሰራ ይሆን? ግና የምናሳዝነው እኛ የሌለን የሌለን ያላችሁ ያላችሁማ ብርን እየሰራችሁ
ትምርትነ በወንጨፈ ዲግሪነ በግጂ ታገኛላችሁ። ወቀት ምን አባቱ የዲግሪው ማስረጃ ወረቀት ካለ የዚህ ዘመን የግል ከፍተኛ ትምርት ተቋማት መፈክር ሀገር በብር እንጂ በወቀት አታርግም ይመስላል። ብር ካለ የትምርት ማስረጃ አለ። የትምርት ማስረጃ ካለ ስራ አለ። ስራ ካለ ብር አለ። በቃ ወቀት ምን አባቱ አዲዮስ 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 ለብር ቸር ያውላችሁ። ምንጭ ንግስት መጽሔት ጻፊው ተፈሪ ይርኩ ይባላል።